ሰላም ጤና ይስጥልኝ። የተወደዳችሁ እንኳን ደህና መጣችሁ። ዛሬ ቦርጭ የሚያመጡብንን ነገሮች ዘርዘር አድርገን እንመለከታችኋለን። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። በስክሪኑ ላይ የምትመለከቱት ትንሽ ከፋ ያለ ነገር ነው። ቦርጭ በጣም ገፍቶ ለወንዶች ቀበቶ ስናስር ከስር ሲሆን እንዴት እንደሚያጸይፍ ሁላችንም ማየት እንችላለን። አገራችን ሰው ሲወፍር አማረብህ ተዋብክ ይባላል። ነገር ግን አሁን አሁን የቀረ ይመስለኛል። የሰው ልጅ ሆነን ሆዳችን በኃይል ገፍቶ ቀበቶችን ከስር ሆኖ ስንሄድ ግን ምንም አይነት ውበት እንደሌለው ሁላችንም ማየት መረዳት እንችላለን። ሴቶችም ልብስ መልበስ ፈልገው ሆዳቸውን በባንዴጅ ጠቅልለው በጣም ጎትተው ጅንሱን ወደ ላይ ለማስገባት የሚታገሉበት እርዱኝ የሚሉበት አስቸጋሪ ነው። ቦርጭ ሁላችንንም ያስቸገረ ነገር እንደሆነ የታወቀ ነው። ዛሬ የሚያመጡ መንገዶችን በዝርዝር ቀን እንዳልኳችሁ እነግራችኋለሁ። ግን ኮሚትመንት እንደሚያስፈልግም በዚህ ውስጥ ላሳስባችሁ ፈልጋል። በአንደኛ ልነግራችሁ የምፈልገው ምንድን ነው፣ ቢራ ወይ ደግሞ አልኮል የምንጠጣ ከሆነ ቦርጫም ያደርጋል። እንግዲህ አልኮል በውስጡ ካሎሪ አለ፣ ባዶ የሆነ ካሎሪ አለ። እሱ ካሎሪ ሆዳችን ጋር ሄዶ ይከማቻል፣ ቦርጫም ያደርገናል ማለት ነው። ማንኛውንም አልኮል በመጠጣታችን ምክንያት ቦርጫም እንድንሆን ያግዘናል። ስለዚህ አልኮል አብዝቶ መጠጣት መጠቀም አንድ ቦርጫጫ እንደሚያደርገን ማወቅ መረዳት መቻል አለብን። ይህ ነገር በብዛት የሚሰራው ለወንዶች ነው ብዬ አስባለሁ። ድራፍትና ቢራ እንዲሁም ማንኛውም መጠጥ ቢሆንም ቦርጫም እንደሚያደርግ ቅርጽለስ እንደሚያደርገን መረዳት ማወቅ ያስፈልጋል። ይህ አምጪውና ትልቁ መንስኤ እንደሆነ እንድትገነዘቡት ፈልጌ ነው። ብዙዎቻችን እናውቀው ይሆናል፣ ግን ያንን ባለመተዎችን ምክንያት ከሆዳችን ላይ ያለውን ውፍረት ልንቀንስ አልችልም። እንዲሁም በሆዳችን ዙሪያ በወገባችን ላይ ያለውን ውፍረት ማለቴ ነው። በሁለተኛ መጥፎ የሆኑ ካርቦሃይድሬት የሆኑ ምግቦች እጅግ ወፍራም እንድንሆን ወይ ደግሞ ሆዳችን ላይ ሄዶ ስብ እንዲከማች ያደርጋል። ይህ መጥፎና ጥሩ የሚባሉ ካርቦሃይድሬት አለው። ጥሩ የሚባለው ፍሩት ስንበላ፣ ቬጅቴብል ስንበላ፣ ሆል ግሬን ስንበላ ወይ ደግሞ ሪፋይንድ ያልተደረገ ዱቄት የተሰራ ዳቦ፣ ነጭ ያልሆነ ዳቦ፣ አሰር ያለው ወይ ደግሞ ገለባ ያለው ዳቦ ወይ የገብስ ዳቦ ምንበላ ከሆነ ቦርጭ ሊያጠቃን አይችልም። ያ ወደ ፋትነት የመቀየር ቴንደንሲው በጣም ያነሰ ስለሆነ ነገር ግን የምንበላቸው ምግቦች ኩኪስ፣ ኬክ፣ ዶናት፣ ፍርኖ ዱቄት፣ በፍርኖ ዱቄት የተሰራ ሪፋይንድ የተደረገ ዳቦ በዱቄቱ ማለት ነው፣ ዱቄቱ ገለባው የሌለው ምንም አሰር የሚባል በውስጡ የሌለው ዳቦ የምንበላ ከሆነ በእርግጠኝነት ስኳሩም እንደ ስኳሩ ግሉኮስም ቢኖረው ፍሩክቶስ ወደ ስብነት ይቀየራል። ስለዚህ ስንበላው ሆዳችን ለሄዶ ቁጭ ይልና ቦርጫም ያደርገናል። ለዛ እነዚህ ጣፋጭ ነገሮች ስታዩዋቸው የምትወዷቸው ደስ የሚሏቸው ነገሮች ቦርጫም የሚያደርጉን እነሱ እንደሆኑ ብዙዎቻችን እንደምንረዳው እገምታለሁ። ግን እጅግ እነዚህን ቆርጠን ከማውጣት ከምግባችን ውስጥ የተመጣጠኑ ጥሩ የሆኑ አትክልቶች እና ሆልግሪን የሆኑ ምግቦችን ብንመገብ ጠቃሚ የሆነ ነገርን ለሰውነታችን ሰጥተን ቦርጭም እንዳይበዛብን በአመጋገባችን ውስጥ እንዲሆን ያግዘናል። በሶስተኛ ደረጃ ጭንቀት እጅግ በጣም ለውፍረታችን ወይ ደግሞ በሆዳችን አካባቢ ወይም በወገባችን ዙሪያ ያለ ውፍረት እንዲጨምር ያደርጋል። ጭንቀት ሰውነታችን መልስ የሚሰጠው እኛ ስንጨነቅ ሰውነታችን የሆነ አደጋ ስላለ ነገሮችን ማስቀመጥ አለብህ ብሎ ነው የሚነግረው ሰውነታችንን። ስለዚህ የምንበላውን ስቦች በጠቅላላ ያስቀምጣል። ቶሎ ቶሎ እንድንርበ ይሆናል። ስለዚህ ምግቡን ቶሎ ቶሎ እንበላለታለን፣ ስቡን በደንብ ያስቀምጠዋል። ከዛኛው ወፍራም እንድንሆን ወይ ደግሞ ቦርጫም እንድንሆን ያግዘናል ማለት ነው። ጭንቀት እንግዲህ እንደ ማንም ሰው ከጭንቀት ነፃ ሆኖ ይኖራል የሚል ሀሳብ ካለ ትክክል አይደለም። ሰው ጭንቀቱን የሚይዝበት የጊዜ ልክ ነው። ሰዎችን በጣም ስትረስ ማንም ሰው የሚያስጨንቅ ነገር በህይወቱ ይገጥመዋል፣ ግን የሚይዝበት ጊዜ ሊሚትድ የሆነ ነው። በተወሰነ ጊዜ ውስጥ ስለዛ ጭንቀት ወደ መፍትሄ ለመሮጥ የሚያስኬደውን አቅጣጫ እንዲያይበት ይይዘዋል። ነገር ግን አንድን ጭንቀት ለወራት የምንይዘው ከሆነ ራሳችን ላይ ጉዳት እያደረስን እንሄዳለን ማለት ነው። አንድ ኤግዛምፕል
አንድ ትምርት እየተስተ እየተሰጠ ከዚህ በፊት ቪዲዮዬን አይታችሁት ሊሆን ይችላል ብርጭቆ ይዘው ውሃ አድርገውበት ጭንቀትን ልክ እንደዚህ ብርጭቆ ነው ለብዙ ሰዓት ውሃውን ውስጥ ያለውን ብርጭቆ ይዛችሁት ብትቆዩ ከአንድ ሰዓት ሁለት ሰዓት ይሄን ብርጭቆ መያዝ ትችላላችሁ ነገር ግን ከዛ በኋላ ሲያልፍ ጉልበት ታጣላችሁ ይዝለፈለፋል ትጥሉታላችሁ እንደዚህ ነው ጭንቀት ሲኖርባችሁ ጭንቀቱን የምትይዙበት ጊዜ ነው የሚወስነው ማንንም ጭንቀት ብድግ አርጋችሁ መያዝ ትችላላችሁ ያንን ቶሎ መፍትሄ ለመስጠት በጊዜ ውስጥ ማሰብ መረዳት ነው እንጂ ያለባችሁ በማቆየታችሁ ራሳችሁን ወደ መስበር ነው የምትሄዱት ስለዚህ ጭንቀት ሁሉም ሰው አለበት ግን ያላችሁን ጭንቀት በጊዜ ልክ እንዴት አርጌ ልፍታው ወደሚለው ማመዘኑ ጭንቀታችሁ እንዲወገድ ማረግ መቻል አለባችሁ ይሄ ጭንቀት እንግዲህ የኮርቶሶን የሚባል የቅመም እንዲበዛ ያደርጋል ይሄ በመብዛቱ ምክንያት የሰውነታችን ሜታቦሊዝም ወይ ያፈጫጨት ስርዓት በጠቅላላ ስሎ እንዲሆን ያደርጋል በጣም ያነሰ እንዲሆን ያደርጋል በዛ ምክንያት የምንጠቀመው ስቦች በጠቅላላ ተፈጭተው ወይ ደግሞ ለሰውነታችን ጥቅም አይሆኑም ማለት ነው ስለዚህ ተራቀማሉ አሁንም የበለጠ ወፍራም እንድንሆን ያረጋናል ቦርጫም እንድንሆን ያረጋናል ማለት ነው ስለዚህ አንደኛውና እንደውም ትልቁ ብዙዎች ጭንቀታችንን መያዝ የምንችልበት አቅም በማጣታችን ምክንያት እና ጭንቀታችንን መልሰን ደጋግመን በማሰባችን ምክንያት የምናመጣው መጨነቅ እንዳለ ነው ግን ለጊዜ ለከታቹ ያንን ነገር ለመፍትሄው መሮጥ ነው እንጂ በመጨነቅ ውስጥ ለውጥ እንደሌለ ማሰብና መረዳት ነው በአራተኛ ማካፍላችሁ በዘር ምክንያት ቦርጫም ልንሆን እንችላለን ወይ ደግሞ ስብ በተለያየ ቦታ ሊከማችብን ይችላል እንግዲህ የተለያየ አንዳንዱ ዝቅ ብሎ ስብ በላዩ ላይ ይከማችበታል አንዳንዱ ደግሞ በሆዱ ላይና በወገቡ ላይ ይከማችበታል ስለዚህ በሆዳችን ላይ የሚከማች በዘርም ይምጣ ይሁን በማንኛውም ሁኔታ ማጥፋት እንደምንችል የታወቀ ነው ግን በዘር ምክንያትም ሊመጣብን እንደሚችል ለነግራችሁ ፈልጌ በአምስተኛ ደረጃ ማካፍላችሁ ቦርጫም እንድንሆን የሚያረጋን ነገር ያኗኗር ዘይቤያችን በመቀየሩ ምክንያት ነው በፊት የምንራመድ የምንሮጥ ካንዱ ቦታ ወደ አንዱ ቦታ በእግራችን የምንሄድ ያበላል ስርዓታችን የተለየ አሁን ደግሞ ያኗኗር ስርዓታችን ሲለይ በመኪና ስንሄድ ሩቅ የምንሄድበት መንገድ የእግር መንገድ ሳንሄድ ስንቀር ኤክሰርሳይዝ ማድረግ ስናቆም ቤታችን ቁጭ ብለን ቺፕስ ምናምን እየበላን ቴሌቪዥን ረጅም ሰዓት ስናይ እነዚህ የህይወት ለውጦች በላያችን ላይ ሲከሰቱ ቦርጫም እንድንሆን ያረጋናል ስለዚህ እነዚህ ነገሮች በላያችን ላይ የተከሰቱ ከሆነ ራሳችን በተለያየ መንገድ እንድንነቃነቅ እንድንራመድ መፈለግ መቻል አለብን መንገድ መኪና ስላለን ብቻ ሁሌ ከዚህ በመኪና መሄድ አስፈልጊ አይደለም በእግር መሄድ ወክ ኤክሰርሳይዝ ማድረግ የተለያዩ ነገሮችን ማድረግ ለጤናችን መፍትሄ ማምጣት የምንችልበት ነው ቤት ውስጥ የምንሰራ ብዙ መነቃነቅ ማንችል ቢሆንም ግቢ ውስጥ መንቀሳቀስ ግቢ ውስጥ መሮጥ እንደዚህ በማድረግ በላያችን ላይ የሚከማቸውን ስብ መቀነስ እንችላለን ግን አንዱ አንጩ መንገድ ብዙ መቀመጥ ነው ኮምፒውተር ላይ የምንቀመጥ ምንም ላይ የምንቀመጥ ብዙ የምንቀመጥ ከሆነ እንቅስቃሴ የሌለ ሰውነት ካለን ጡንቻችን ይላላል ስብ የሆዳችን ስብ ወደፊት ይጨምራል ስለዚህ ይሄን በእንቅስቃሴ በመቀየር ስባችንን ማጥፋት እንችላለን ከመያመጣብን መልኩ በአምስተኛ ደረጃና በመጨረሻ ምንነግራችሁ ይሄ ነው በነገራችን ላይ በዚህ አያይዞ ምንነግራችሁ ሎስ አንጀለስ ላይ ሎሚሊንዳ ዩኒቨርሲቲ የአቮካዶ የሆድ ላይ ያለን ስብ ይቀንሳል ወይ ቦርጭን ያጠፋል የሚል ጥናት ለመጀመር አስበው በሲኤንኤን ዌብሳይት ላይ ነው ያነበብኩት ከሶስት ቀን በፊት ለ1000 ሰዎች የሚሆን ቮለንተሪ ሆኑ ወይ ፍቃደኛ ሆኑ አቮካዶ እየበሉ በሆድ ላይ ያለን ስብ ያጠፋል ወይስ አያጠፋም የሚል ጥናት ለማድረግ አስበው ያንን ከሶስት ቀን በፊት ለቀውታል ይሄን መረጃ የምታቁ ሰዎች ልትኖሩ ይችላሉ ላታቁም ትችላላችሁ ይህ መረጃ ከስድስት ወር በኋላ ምን ያደርጋል ውጤቱ ምን ሆነ ሳይንቲስቶቹ አጥንተው ጥናት ያጠኑት የሪሰርቹ ውጤት ምን ሆነ የሚለውን በእውነት አቮካዶ በሰውነት በቦርጭ ላይ ያለውን ስብ ያጠፋዋል ወይስ አያጠፋውም የሚለውን ምናልባት ከስድስት ወር በኋላ ሲወጣ
በዚህ መልኩ ላካፍላችሁ ይችላልው የነበረ የዛሬ ቪዲዮዬ ቦርጭን በማጥፋት ብቻ የራሳችንን ቀጥ ያለ ሰውነት ማግኘት አይደለም ጤናችንን ነው የምናገኘው ቦርጭን ስናጠፋ ለሰዎች ብለን የምናረገው ከሆነ ጉዳቱ ነው የሚያመዝነው ለራሳችን ብለን ለጤናችን ብለን ለኛ አተነፋፈስ ራሃታችን ከልብ ጋር የተገናኘ ጤናችን የደም ግፊት እነዚህን ሁሉ ለማዳን ስንል ነው በላያችን ላይ ያለን ስብ የምናጠፋው እንጂ ለውበት ብቻ አስበን አይደለም ለውበትም መጠቀማችን መልካም ነው ነገር ግን ስቡ ለሌላ ሰው ብላችሁ ወይ እናንተ ሌላውን ለማስደሰት ሳይሆን መጀመሪያ ራሳችሁ ለመደሰት በውጤቱ ነው መስራት ያለባችሁ ይሄ ሞቲቬት አርጓችሁ ተነቃቅታችሁ ባላችሁ ነገር በቤታችሁ እንድትነቃነቁ ቦርጫችሁን እንድታጠፉ ጅንስን ለማስገባት እንዳትታገሉ ወንድም ወንድሞቼ ደግሞ ቀበቶ ለአርጋችሁ ከስር ከሆዳችሁ ስር ቀበቷችሁ ሆኖ እንዳትራመዱ ቲሸርት ስታረጉ ከታች ክፍት ከላይ ቲሸርቱ የተቀመጠ እንዳይሆን ቢያንስ የተስተካከለ ነገር እንዲመጣል ለሁላችንም የሚመቸው ኤክሰርሳይዝ ማረጋችን ጤናችንን መጠበቅ ያኗኗር ዘይቤያችን ተቀይሯል እውነት ነው ግን ንቅናቄ እንዲኖረን በማድረግ ጤናችንን እንጠብቃለን እንደምትጠብቁም ተስፋ አደርጋለሁ እኔም ጥንጥዬ ያለችኝን እንደማጠፋ ተስፋ አደርጋለሁ በሌላ ጠቃሚ ቪዲዮ እስካገኛችሁ ግን ሰላም ለእናንተ ይሁን ሰላም ሁኑ ኮሜንት ላይ ሐሳብ አዲስ ካላችሁ ምትታካፍሉን የምትፈልጉት አስተያየታችሁን አስቀምጡልኝ ዲስክሪፕሽኑ ቦክስ ላይ ደግሞ ሊንኮች አሉ አማዞን ሊንክ አለኝ ክሊክ አርጋችሁ መግዛት የምትፈልጉ ጌጣጌጦች ልብሶች ኤሌክትሮኒክሶች ሁሉ ነገር አሉ እንድትገዙ በአክብሮትና በፍቅር እጠይቃችኋለሁ በሌላ ቪዲዮስ ካገኛችሁ ግን ሰላም ለእናንተ ይሁን ሰላም ነው